ገንዘቤ ዲባባ አሁን ደግሞ በካርል ስማርት አዲስ የ5000 ሪከርድን አቅዳለች። ገንዘቤ የቤተሰቧን የአትሌቲክስ ውጤታማነት ከማስቀጠልም በላይ ራሷን ከሁለቱ የትራክ ንጉሶች ጄሲ ኦንስ እና ኡዛያን ቦልት ጋር አስቀምጣለች። የሶስት ጊዜ የኦሎምፒክ የወርቅ ሜዳሊያ ባለቤቷ ጥሩነሽ ዲባባ፣ የኦሎምፒክ የብር ሜዳሊያ ባለቤቷ እጅጋየሁ ዲባባ ታናሽ እህት የ24 ዓመቷ ገንዘቤ ዲባባ የዘር ሐረጓ ከኦሎምፒኳ ንግሥት ከደራርቱ ቱሉ ጋር ያስተሳስራታል። ገንዘቤ የፊታችን እሁድ በካርልስባድ 5000 ሜትርን አምስተኛ የዓለም ሪከርዷ ለመስበር አቅዳለች። የካርልስባድ 5000 ሪከርድ በ2006 1446 የተሰበረው በመሰረት ደፋር ነበር። የዓለም ሪከርድ ከባድ እንደሆነ አውቃለሁ፣ ግን ከማሸነፍም በላይ ሪከርዱ መስበር እፈልጋለሁ ብላለች። የውድድሩ አዘጋጆችም በጤንነት ላይ የምትገኝ ከሆነ ገንዘቤ ሪከርዱን እንደምትሰብር እርግጠኞች ነን ሲሉ ተናግረዋል። በውድድሩ የዓለም የቤት ውስጥ የነሐስ ሜዳሊያ ባለቤቷ የዓለም የ5000 ሜትር የዲፕሎማት ሸላሚዋ በ2006 መሰረት ደፋር ሪከርዱን ስትሰብር ሶስተኛ የወጣቸው ስንታየሁ እጅጉም ከገንዘቤ ጋር አብራ ትሮጣለች። ገንዘቤ ታላቅ እህቷ ጥሩነሽ በርካታ ጠቃሚ ነገሮችን እንደምትመክራት፣ ለረጅም ጊዜ በርቀቱ የበላይ ሆና በመዝለቋም ከውድድር በፊት እንደምትደውልላትም ተናግራለች። አሰልጣኟ ጃማ አዳንም ጠንካራ ሰራተኛ፣ ለማሰልጠን የማትከብድ ሲል ገንዘቤ ዲባባን ገልጿታል።